ፋሚሊ እንዴት ናችሁ? ሰላም ነው? ሁሉም ሁሉ ሰላም። መተና ዛሬ ክላስ እናያለን። ከባለፈው ካቆምንበት ጀምሮ ያንን ለማየት እንሞክራለን። ሁላችሁም ሰብስክራይብ አድርጉ። አዳዲስ ተማሪዎች ሆናችሁ ነባር ሆናችሁ ደግሞ ቪፒን ከፍታችሁ ለማየት ሞክሩ። ያው 11ኛ ሂስትሪ ዛሬ እናያለን። ሼክ ዱምስ ኤንድ ፒፕል ኦፍ ቤንሻንጉል ጉሙዝ ሪጅን ነው የሚለው ሪዙ ስለዚህ ዘ ቤንሻንጉል ኦር በርት አንድ ጉሙዝ ዌር ዘ ቱ ኢንዲጂነስ ኢንሃብታንት ኦፍ ዘ ቤንሻንጉል ጉሙዝ ሪጅን አሎን ዘ ኢትዮ ሱዳን ቦርደር ያው በኢትዮጵያና በሱዳን ቦርደር ድንበር አካባቢ ኖሩ ሰዎች ናቸው። ቤንሻንጉል በርታና ጉሙዝ የሚባሉ ማለት በዛ ቤንሻንጉል ውስጥ የሚኖሩ ህዝቦች ናቸው። ዱሪንግ ዘ 19ኛ ሰንቸሪ ዘ ቤንሻንጉል ስታቢል ስሪ ኢምፖርታንት ሙስሊም ሸክቶኖስ ን አሎን ዘ ኢትዮ ሱዳን ቦርደርስ they were associated or acquired the Benjangul and the Komasha. The main factor of the rise of these shakedomas were the influence of Islam from the Sudan and the transporter trade. The abundance of the gold and the other natural resources in the region attracted the invasion of Rus by the Egyptian and the Mahdist of the Sudan. Likewise, in the Gumus inhabitant land, the Metekel and other shakedoma called Kuba emerged in the 19th century. ኦኬ እዚህ ጋር ምንድነው የምለው ከ19ኛ ክፍለ ዘመን ጀምሮ እዛ አካባቢ ኖሩ የነበሩ ሰዎች ናቸው ቤንሻንጉሎች። እነሱን ደግሞ ስሪ ኢምፖርታንት ሙስሊም ሸክዶሞስ አለውን ዘይቶ ሱዳን እዛ አካባቢ ኖሩ ሶስት ወሳኝ የሆኑ የሸክዶሞ የሙስሊም ሸክዶሞ ሼክ ምናምን ሸክዶሞ ባሉ ሰዎች እዛ ሱዳን ቦርደር አካባቢ ላይ የሚገኙ ናቸው። ከዛም በተጨማሪ ወይም አሶሳ የቤንሻንጉል ዋና ከተማ ነው ወይም አቅሎዶ ይባላል። ቤንሻንጉልና ኮሞሻ ይባላሉ እዛ የሚኖሩ ሰዎች ናቸው። እነኚህ ዋና እንትናቸው ምንድን ነው? ዋና ምክንያቱ ምንድን ነው? የሼክ ዶሞ እዛኔ እዛ አካባቢ በጣም ገኖ እንደወጣና ኢንፍሉዌንስ እንዲያደርግ የሙስሊሞች መስፋፋት ነበር በዛቱ። ዘ ራይዝ ኦፍ ሼክ ዶሞ ዌር ዘ ኢንፍሉዌንስ ኦፍ እስላሞች በእስላሞች አማካኝነት ነው ራይዝ ሆነ ሼክ ዶሞ ማለት ነው። ፍሮም ዘ ሱዳን ከሱዳን እና ከቦርደር አካባቢ የሚመጡ ሰዎች ናቸው ሼክ ዶሞን በጣም እንዲያድግ እና እንዲያብብ ወይም በጣም እንዲገን ያደረጉት ማለት ነው። ሶ እዛ አካባቢ ደግሞ እነኚህ ለምን መጡ? እነኚህ ሙስሊሞች እዚህ ሼክ ዶሞን ኢንፍሉዌንስ ራይዝ እንዲሆን ያደረጉ እነኚህ ሙስሊሞች ምክንያቱም ምንድነው? አንደኛ እዛ አካባቢ በሀብት በተፈጥሮ ሀብት በጣም የተዳደረ አካባቢ ስለሆነ ወርቅና የተለያዩ የተፈጥሮ ሀብቶች እዛ አካባቢ ስለሚኖር እንደውም ኢጅፕቶችና የማዲስት የሱዳን ማዲስት ነው ታውቃላችሁ። ማዲስት ሱዳን የሚባለው ያው ማያቅ አይኖር ሚኒስትሪ ላይ ብዙ ታሪክ ነው ያለው። ግብጾችና እነኚህ ማዲስት ሱዳኖች ወደ ቤንሻንጉል ጉሙዝ እስከ መተከልና እስከ ጉባ ድረስ ጉባ አሁን የህዳሴ ግድብ አለበት ነው ጉባ የሚባለው ጉባ እስከዛ ድረስ መጥቶ ነበሩ እነኚህ ግብጾች እና ማዲስቶች ያን አካባቢ ለመቆጣጠር ማለት ነው። የጎልድ በወርቅ እና የተለያየ ተፈጥሮ ሀብቶች እዛ አካባቢ የተለያዩ ተፈጥሮ ሀብቶች እዛ አካባቢ በጣም ስለሚገኝ አሁንም አለ። ወርቅ ያው ቤንሻንጉል ሲባል በወርቅ ነው የሚታወቀው። ሶማሌ ሪጅን ሲባል በነዳጅ እንደሚታወቅ ማለት ነው። ኢትዮጵያ ውስጥ የወርቅ ክምችት ካለባቸው አካባቢዎች አንደኛው ነው የዋነኛው ቤንሻንጉል ነው ከጋምቤላ ቀጥሎ ማለት ነው። ሌላኛው 8.1.2.3 ነው ሎካል ቺፍስ ኦፍ ጋምቤላ ፒፕልስ። እዚህ ሎካል ቺፍስ ኦፍ ፒፕልስ የሚሉን እናያለን ማለት ነው። ሶ ቅድም የቤንሻንጉል አይተናና አሁን ደግሞ የማናያንን እዚህ ጋር ሎካል ቺፍስ ኦፍ ቤንሻንጉል አይደለ ጋምቤላ ፒፕል ማለት ነው። ዱሪንግ ዘ ፒሪድ ቢፎር ዘ ሚድ ናይት ሴንቸሪ ጋምቤላ ዋዝ ዘ ሆም ቱ ፋይቭ ኢትኒ ግሩፕስ ዘ አኒዩር፣ አኒዋ፣ ማጃንጋ፣ ኦፑዋ እንደ ኮሞ ዘ ስፒክ ላንጉጅ ብሎንግ ቱ ዘ ኢስተርን ሱዳን ብራንች ኦፍ ዘ ናይሮሳራ ሱፐር ላንጉጅ ፋሚሊ። ሲንስ ዘ 19th century there has been a constant wave of movement of people
from what is now South Sudan. This increases their ethnic composition. The Nilotes have lived in both Sudan and Gambia since the 19th century. So, እዚህ ጋ ከ19ኛ ክፍለ ዘመን ጀምሮ ጋምቤላ ውስጥ አምስት ዋና ዋና ብሔሮች አሉ። ብሔረሰቦች ኢትኒክ ግሩፕ አሉ፣ ብሔሮች አሉ። ብሔረሰቦች የሚባሉ አረ እነኙም አንደኛ ኒውር ይባላል፣ ሁለተኛ አኛዋ፣ ሶስተኛ ማጃንጋ። ማጃንግር ነው የማውቀው፣ ማጃንጋ። ኦፖዋ ላይ ሆሞ። እነኚህ ጋምቤላ ውስጥ የሚገኙ ኢትኒክ ግሩፖች ናቸው። ይህ ፈተና እንዲመጣቸው እንደዚህ አይነት ጥያቄዎች ይመጣል። ፈተና ነው። ምንድን ነው የምለው? ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ዲፍረንት ፍሮም አዘር ብሎ ይጠይቃል። እነኝን አሁን የአምስቱንም የጋምቤላ ጋምቤላ ውስጥ የሚኖሩ ህዝቦችን ወይም ብሔሮችን ይጠቅስና አንደኛው ወይ ከደቡብ ወይ ከምናምን አምጥቶ ቢ ላይ ወይም ሲ ላይ ያስቀምጥና የተለየው የትኛ ነው ብሎ ይጠይቃል። እዛ ጊዜ እናንተ የኒዮር፣ አኛዋ፣ ማጃንጋ፣ ኦፖዋ፣ ኮሞ የት እንደሚገኝ ማወቅ አለባችሁ። እነኚህ የሚገኙት ጋምቤላ ውስጥ ናቸው። ጋምቤላ ውስጥ ነው ማለት ነው። ስለዚህ እዚህ ጋር ሌላ በተጨማሪም ደግሞ እነኚህ የሚያወሩት ቋንቋ የሱዳን የደቡብ ወይም የምስራቅ ሱዳን አካባቢ የሚወራን ቋንቋ ነው። እሱም ደግሞ ኒያሎሳራ ሱፐር ፋሚሊ ውስጥ የሚመደብ ነው። ባለፈው አይተናና ይህን አምስት የቋንቋ ሱፐር ፋሚሊ ወይም ላንጉጅ ሱፐር ፋሚሊ ተብሎ አራት ነው፣ አራት አይተናል። አንደኛ ኒያሎሳራ ነው። ይሄ በጣም ላርጀስቱ ነው፣ አብዛኛው ተናጋሪ ያለበት ነው። ሁለተኛ ኒጀር ኮንጎ ነው። ሶስተኛ ኮሳና ነው፣ ኮሳና ይባላል። አራተኛ አፍሮጀት የሚባሉ አራቱንም ቋንቋ አይነቶች ወይም የግሩፖች የቤተሰቦች የቋንቋ ቤተሰቦች አይተና ፋሚሊ ማለት ነው። ስለዚህ ይሄ አሁን እነሱ የሚያወሩት እዛ ሱዳን አካባቢ ስለሆነ ኒያሎሳራ ውስጥ ይመደበን ማለት ነው የነኚህ ቋንቋ። እስከ 17ኛ ክፍለ ዘመን ጀምሮ እነኚህ ሰዎች ምንናቸው? ግማሾቹ ወደ ኢትዮጵያ፣ ግማሾቹ በሱዳን የሚኖሩ ናቸው። ቅሊት ናቸው። ቅሊት ናቸው ማለት የተደባለቁ ናቸው። በኒዮር ኒዮርስ አሁን ለምሳሌ በኢትዮጵያ ውስጥ ይገኛሉ። የኒዮር ብሔረሰቦች በሱዳንም ይገኛሉ ማለት ነው። ሁለቱም ኒዮር ናቸው፣ ግን ያው ድንበር ስለሚለጅ ግማሹ በዛ በኩል ነው፣ ግማሹ በዚህ በኩል እንደ ኢትዮጵያ ሶማሌ ማለት ነው። ኢትዮጵያ ሶማሌዎች ሶማሌ ክልል አለ። ከዛ ውጭ ደግሞ በዛ በኩል ሶማሌ አለ። ሶማሌ ራሱን የቻለ ሶማሌ እንደዚህ ማለት ነው። ይህንኝም ጋምቤላ ግማሹ ኢትዮጵያ ውስጥ አለ፣ ኒውር የሚባሉ ብሔረሰቦች ግማሹ ኒውር ደግሞ ሱዳን ውስጥ አለ። ይሄ ነው ኮምፖዚሽኑ ወይም ቅልጥ ሲባል። አኛዋ፣ ኦፖዋ፣ ኮሞ ሴተሊድ አግሪካልቸራሊስት ፊሽንግ ጋዘሪንግ እና ሃንተሪንግ ዘተራዘፕሪ ኢኮኖሚ አክቲቪቲስ ዘ ኒዮር ፕራክቲስ ፓስቶራሊዝም ፓስቶራሊዝም ዊች ዋዝ ዘ ባክቦን ኦፍ ዘ ኢኮኖሚ ሰፕሊመንት ባይ ክሮፕ ፕሮዳክሽን ሶሻላይዝ ኢን ዘ ኒዮር ኮሚኒቲ ዋዝ ዲተርማይንድ ባይ ዘ ነምበር ኦፍ ካትል ኦውንድ ዘ ማጃንጋ ኮምፓኒስ ሺፍቲንግ ካልቲቬሽን ዊዝ ዘ ሃንቲንግ እንድ ጋዘሪንግ The annual had an indigenous administrative system whereby each village was ruled by Kawara or village headman and the near nobel. So እዚህ ጋር ምንድን ነው የምለው? እነኚህ አኛዋ፣ ኦፓ፣ ኮሞ የሚባሉ ሰዎች ዋና የእነሱ ኑሮዋቸው በምን የተመሰረተ ነው? በግብርናና በአሳ ማጥመድ ከዛ በተጨማሪ ደግሞ በማደን አድነው ይበላሉ። የውጭ የዱር አራዊቶችን ያድናሉ ማለት ነው። እንደዛ አድርጎ ይኖራሉ። እያደኑ አሳ እያጠመዱ ግብርና እየሰሩ እንደዛ ነው ማለት ነው። ዋና የነሱ ኑሯቸው
በዚህ ላይ የተመሰረተ ነው። ከዛ በተጨማሪ የኒውር ደግሞ ኒውሮች እዛ ጋምቤላ ውስጥ የሚኖሩ ኒውሮች በእንትን ላይ የተጠመደ ነው የእነሱ ኑሯቸው፣ በፓስቶራሊዝም። ፓስቶራሊዝም ማለት በእርባታ ማለት ነው። በከብቶች እርባታም ሊሆን ይችላል፣ ፍየሎች ምናምን እንደዛ እያረቡ ይኖራሉ። እንደ እንትኖቹ ማለት ነው። ያው አሁንም ምሳሌ የሚሆኑ አፋሮች፣ ሶማሌዎች እንደዚህ ነው እነሱ የሚኖሩት። ያ በፓስቶራሊዝም ነው ያረባሉ ብዙ እንትኖችን፣ የቤት እንስሳቶችን። ከዛ በተጨማሪ ግመልን በጣም ያረባሉ። ያን እየተከተሉ ያው እነሱ ድንበር አለ እነሱ ሀገር የእንትና የእንትና ባለ እንደዚህኛው በቃ የትም ወስቶ ይጠብቃሉ። ዛሬ ይህን ሳምንት የሆነ አካባቢ ከኖሩ ቀጣይ ሳምንት ደግሞ ወደ ሌላ አካባቢ ይሄዳሉ። እንደዛ አንድ ቦታ አይኖሩም፣ እየዞሩ ነው የሚኖሩ በተለያየ ቦታ እና ያን ደግሞ ያው የላሞቻቸውን ወይም የእንስሳቶችን ጭራ እየተከተሉ ይሄዳሉ። እንደዛ ጭራ እየተከተሉ ነው ማለት በፓስቶራሊዝም ላይ የታወቁ ናቸው አብዛኞቹ ማለት ነው። ለምሳሌ አፋር አካባቢ፣ ጋምቤላ አካባቢ እና ሶማሌ አካባቢ። ሶማሌዎች እንደውም በእንትን ነው የተወ ሶማሌ ማለት ነው፣ በግመል እንትን በጣም የሚታወቁ ናቸው አፋርና ሶማሌዎች ማለት ነው። ሶ ሌላኛው ዘ ፖፕሌሽን ኦፍ ኢች ቪሌጅ ኮንሲስቲንግ ኦፍ ሰቨራል ሀንድሬድ ፒፕል ወዝ ዘ ላርጀስት ፖለቲካል ዘ ኒውዮርክ ፖለቲካል ሲስተም ሎኬድ ፎርማል። ሶ ይሄ ፖለቲካል ሲስተም ነው የሚያወራው የኑሪዎችን። ሌላኛው እዚህ ጋር የምናየው ኢስተርን ስቴትስ ሀረር ነው። ስለ ሀረር እናያለን። ሀረር ያው ሀረርን ብዙዎችን የምናውቀው በጆጎል ግንብ ነው። ያው ሀረር የጆጎል ግንብ ብዙ ዓመታት በፊት የተሰራ ስንት ከሺህ ዓመታት በፊት ነው መሰለኝ። እንደዛ ነው፣ ከሺህ ዓመታት በፊት የተሰራ ግንብ ነው። ያ እዛኔ በጦርነት ምክንያት ነው ይሄ የተሰራው ማለት ነው ግንቡ። ያ አሁን የቱሪስት ዋና መዳረሻ ነው የሀረር ግንብ።